የራበኝን የፍቅር ህብስት ስቆነጥረው በስስት ላጠገው ተጣድፌ ሳትለዛሽኝ ተላምጄው አካልሽን ተዋጀው ማዕዛሽን ተርከፍክፌ ያመለኝ ተሷሪፌ እንዳልቀመጥ አርፌ ግራሴው ጋር ተቋርፌ በምናበዩ ተሳፍሬ አለሽበት ድረስ ከልፌ ህመም ሆኖብኝ ትዝታዬ አልሞቅህ ቢለኝ ነጠላዬ ሊቀዘቅዘኝ አልጋዬ እሾህንም በሾህዬ አንቺን ድረስ አከጅዬ ጅል ሐሳቤን ተጃጅዬ ሌላ ሕዋን አቅፌ ብታረቅ ብዬ ከንቅፌ አንቺን ጣዖቴን በረጋው ግምቴን ስንዝር ተለካው ጥሬ ገበናዬን ተከካው ፍቅረሽ እየገረመ ዳግም ሊጥለኝ ባዘገመ ባይቷርነቴ ድሪቶ ብቸኝነቴ ነጠላው ወፍግር ተዘመዘመ ልቤ ውስጥ ያስቀመጥኩትን የጨነገፈ ትዝታዬን ስመምኔን ካልተረዳው ውልብታሽን ካልበረዳው ልቤ ውጡን ከተመታው ቋጠሮዬን ከተፈታው ናፍቆቴን ተንጠፍጥፌ ልቤን ቁልቁል ተነጥፌ እንዳከርማ ከተገጨው በፍቅርሽ ድር ተደርጄ አንቺን ጥበብ ተሰርቼ መኖሬን ጥለት ተቋጨው ፍቅርሽ እየከረመ ዳግም ሊጥለኝ ባዘገመ ባይቷርነቴ ድሪቶ ብቸኝነቴ ነጠላው ወፍግር ተዘመዘመ አንቺ የዋበኝ ንገሪ ማፍቀርም ካለው ሰዋሰው ምላምላሽ ይዋሰው ያዳም ዘር ሁሉ ባፈቀረ ሐሴት እየዘመረ ቀኑ ጸዳል ሲያለብሰው አያም እየቀየረ ፍቅር እየቆመረ ሬትማሩ ሲልሰው ለምን ይሆን ባፈቀርኩሽ እንደ ሙጫ ተጣብቀሽ ትዝታዬን ማለቅሰው አንቺ ወሬ በይ ንገሪኝ ስሌት ካለሽን ቀምሪኝ ቀንሽና ደምሪኝ እንደ ትናንትሽ ጀምሪኝ መንገድ ካለሽን ምሪኝ ሞት ኮርማሽ ንገሪኝ ከልብ ያፈቀሩትን እንዴት መርሳት እንደሚቻል እባክሽን አስተምሪኝ እያልኩኝ ቁልቁል ፎቶሽን ምስልሽን ወገን ባወጋው አቤት አቤት ስንት ቀኔን ስንት ሰቀቀኔን ትዝታሽን ተወጋው